ጤና ይስጥልን ውድ ያንዳፍታ ቤተሰቦች እንደምን አላችሁ? ጥቅምት 4 ቀን 2013 ዓ.ም ተምረት ያንዳፍታ ልዩ ጥንቅር እንደሚከተለው አዲስ ነገር ይዞላችሁ መጥቷል። መቀሌ ለመያዝ የ100 ኪሎ ሜትር ርቀት ብቻ እንደሚቀር እየተነገረ ይገኛል። በ48 ሰዓት ውስጥ መቀሌ ውስጥ የሚገኙ የውጭ ሀገር ዜጎች እንዲወጡ ይደረጋል። ከተማውም በሀገር መከላከያ ቁጥጥር ውስጥ ይገኛልም ነው እየተባለ የሚገኘው። በሌላ በኩል ስካውን ድረስ ምንም አይነት እንቅስቃሴ ባልተደረገበት የራያ ግንባር የሀገር መከላከያ ሰራዊት እየገባ መሆኑን ከስፍራው የሚወጡ መረጃዎች ይጠቁማሉ። በዚህ ጥንቅር እነዚህን ጉዳዮች እንሰማለን። አብራችሁን ቆዩ። የኢትዮጵያ ሀገር መከላከያ ሰራዊት ዋት ላይ እየወሰዱ የሚገኙን ጥቃት በተመለከተም ከሰራዊት ጀነራል መኮንኖች ጠቅላይ ሚኒስትሩና ሌሎች የመረጃ ምንጮች እየተሰማ እንደሚገኙም ጥቂት ቀናት ብቻ የሚወስድ ሂደት ነው። አዲግራት በሀገር መከላከያ ሰራዊት ቁጥጥር ስር እንደገባ መቀለም በ100 ኪሎ ሜትር ልዩነት ውስጥ እንዳለች የተዘገበ ሲሆን በጥቂት ቀናት ውስጥም የህዋት መሪዎችን ህግ ፊት የማቅረብ ዘመቻ እንደሚጀምርም ነው መረጃዎቹም የሚጠቁሙት። ዘመቻው 2 ሳምንት ሊሆነው 3 ቀናት ብቻ ቀርቶ ታል። በእነዚህ ቀናት ውስጥ የመከላከያ ሰራዊት የአማራ ልዩ ኃይልና ሚሊሻው ከደልሻ ጀምሮ እስከ ሁመራ ያሉትን ስፍራዎች ሙሉ በሙሉ ተቆጣጥረውታል። ይህ የዘመቻ ስኬት ለሁለት ዓመት ተኩል ምሽግ ሲቆፍር ለነበረና የሀገሪቱን ጦር የሚገዳደር ሰራዊትም ጦር መሳሪያም አለኝ ሲል በነበረው ህዋት ላይ የተቀናጀ መሆኑ ለበርካቶች አስደናቂ ነበር። ከዳንሻም የተነሳው ሰራዊት ሁመራን በቁጥጥሩ ስር አድርጎ ወደ ሽሬ እየተመመ እንደሆነ ጀነራል ብርሃኑ ጁላ ተናግረዋል። ባድመ በድንበር ጥቃት ላይ ሳለ በደግደግ ሌሊት ጥቃት ተፈጽሞበት የነበረው የሀገር መከላከያ ሰራዊትም ፊቱን አዙሮ የውሃትን ልዩ ኃይልና ታጣቂዎች በመደምሰስ አክሱም ከተማም እንደደረሰ የመንግስት ባለስልጣናት እየተናገሩ ነው። በሌላ በኩል በዛላምበሳ በኩል የነበረው የሰራዊቱ ክፍለ ጦር ከውሃት የተከፈተበትን ጥቃት መክቶ ወደ አዲግራት የገባ ሲሆን የውሃት ስትራቴጂክ የጦር ስፍራ የሆነችው ይቺ ከተማ ወደ መቀሌ ለሚደረገው ጉዞ እጅግ ወሳኝ የሆነ ሚና ትጫወታለች። ሪፖርቶች እንደሚጠቁሙት ከሆነ በሚቀጥሉት 48 ሰዓታት ብቻ መቀሌ የሚገኙ የውጭ ሀገር ዜጎች እንዲወጡ ይደረጋል። ከዚያ በኋላም በከተማዋ እናም አከባቢው ተደብቀው የሚገኙና ከሰሞኑን በያሉበት ታድነው ለፍርድ እንዲቀርቡ የእስር ትዕዛዝ የወጣባቸው ባለስልጣናትና ወታደራዊ መኮንኖችን እጅ በመጨበጥ ቀጣዩ ስራ እንደሚሆን መረጃዎቹ ጠቁመዋል። ትላንት ከ90 በላይ የህዋት የፖለቲካ አመራሮችና 34 ከፍተኛ ወታደራዊ መኮንኖች የሀገር መከላከያ ሰራዊት ሰሜን እዝ ላይ ጥቃት በመፈጸም በሀገር ክደት ወንጀል የእስር ትዕዛዝ እንደወጣባቸው ታውቋል። እናም ለመከበብ 100 ኪሎ ሜትሮች ብቻ የቀራት መቀለም በቀጣዮቹም 2 ቀናት ማለትም በቀጣዮቹ 48 ሰዓታት ዋና ዋና መሪዎቿም የፊጥኝ ተይዘው ሊታዩባት እንደሚችል ነው እየተዘገበ የሚገኘው። ጠቅላይ ሚኒስትር አብይ ትላንት በትግርኛ ቋንቋ ባስተላለፉት መልእክትም የዋት ወንጀለኛ ቡድን እየተወሰደበት ባለው እርምጃ በሁሉም አቅጣጫ ተከቦ ይገኛል ነው ያሉት። ጠቅላይ ሚኒስትሩ ጁንታው እየደረሰበት ባለው ከፍተኛ ኪሳራም ጦር ግንባሮችን ላይ በመገኘት አመራር መስጠት የማይችልበት ደረጃ ላይ መድረሱንም ተናግሯል። የትግራይ ህዝብም ጁንታውና ስግብግቡ የህዋት ቡድን የቀናት እድሜውን ለማራዘም ሲል የሚያስተላልፈውን ጥሪ ባለመቀበል ልጆቹን ከከንቱ መስዋዕትነት እንዲጠብቅም ነው ጠቅላይ ሚኒስትሩም ያሳሰቡትም። ልዩ ኃይሉ ከፌዴራል መንግስት የተሰጠውን እድል በመጠቀምም በሚቀጥሉት 2ና 3 ቀናት እጁን ለሀገር መከላከያ ሰራዊት እንዲሰጥም ጠቅላይ ሚኒስትሩም ጥሪያቸውን አቅርበዋል። በትግራይ ክልል ውስጥ በተለያዩ አገልግሎት መስጫ ተቋማት የሚሰሩ አመራሮችም እየተወሰደ ያለው ህግ የማስከበር እርምጃ ከህዋት ቡድን ጋር መሆኑን ተረድተው ለሀገር ሁሉና ሲሉም ከመከላከያ ሰራዊት ጎን እንዲቆሙ ጠቅላይ ሚኒስትሩም ጥሪ አቅርበዋል። የጁንታው ቡድን የትግራይ ልዩ ኃይልን በረሃብና በጥማት ውስጥ አስገብተው ለጦርነት እየማገዱ ይገኛሉ ያሉት ጠቅላይ ሚኒስትሩም የልዩ ኃይል አባላት ለተሸነፈ ኃይል ህይወታቸውን መስዋዕት እንዳያደርጉም ጥሪያቸውን አቅርበዋል። የእስር ትዕዛዝ እንደወጣባቸው ስልጣናቸው ተሽሮም በላያቸው ላይ አዲስ አመራር እንደተሾመባቸው የሰሙት የህዋት መሪዎች ትላንት ሌሊት ወደ ባህር ዳርና ጎንደር ከተሞች ሮኬት ማስወንጨፋቸው ተሰምቷል። በተመሳሳይ ሰዓት ጎንደርና ባህር ዳር የፈነዱት ሮኬቶችም የካሃዲው ቡድን ከመሞቴ ከመያዜ ከመማረኬ በፊትም ይዤ ልሙት በሚል ስሌት ያለ የሌለ አቅሙን አሟጦ የተጠቀመበት እርምጃ መሆኑን የአስቸኳይ ጊዜ አዋጅ መረጃ ፍሰት አስታውቋል። የኢፌሪም ጦር ኃይሎች ጠቅላይ አዛዥ ጀነራል ብርሃኑ ጁላም የምዕራቡ ቀጠናም በተለይም ህዋት ወደ ሱዳን የሚያመልጥበት ኮሪደር ከተዘጋ በኋላም እንደዚሁም ከዛላምበሳ የገባው ሰራዊት ወደ አዲግራት መጠጋቱን ተከትሎ ቀሪው የሰራዊቱ እርምጃ እጅግ ቀላል ነው በሚል ተናግረው ነበር። ወደ ሰሜን እየተመመ የሚገኘው ሰራዊት
በክህደት ደማቸው በከንቱ የፈሰሰውን በአሰቃቂ ሁኔታም ታስሮ የተገደሉ ሰራይት አባላትን እያሰቡ በከፍተኛ ቁጭትናው ነው እየዘመቱ እንደሚገኙም ነው ጀነራል ብርሃኑ ጁላም የተናገሩት። እንደ ጀነራል ብርሃኑ ገለጻም ለዛም ነው በሰሜን ዝላይ የተፈጸመውን አሰቃቂ ክህደትና ብልግና የሰሙም የሰራይቱ አባላት ከአራቱ ማቅጣጫም ተሰብስበው ጓዶቻቸውን ለመታደግ የዘመቱት። ለዚያም ነው በአንድ ሳምንት ጊዜ ውስጥ ከጎንደር ጫፍ እስከ ኤርትራ ጫፍ ድረስ ያለውን የምራብ ቀጠናም በብርሃን ፍጥነት የተቆጣጠሩት ሲሉም የተናገሩት። ዋት በሶስት ወሳኝ ግንባሮች ላይ ባለፈው ሳምንት ብቻም ተፈትኖ ቆይቷል። በምዕራብ ከዳንሻም ወልቃይት ጠገዴም ጠለምት ሁመራ የነበረው ግንባር ሲሆን ከሰሜን ደግሞ ከባድመም ወደ አክሱም መስመር ያለው የጦር ግንባር ነው። በሰሜን ምስራቅ በኩል ከዛላምበሳም ወደ አዲግራት በኩል ያለው መስመር ሲሆን የሶስቱም ግንባሮች መዳረሻቸውና ባንድ ላይ የሚገጥሙትም በዚቹ ከተማ እንደሚሆን ነው የሚጠበቀው። አራተኛው ግንባር በራያ በኩል ያለው ሲሆን ላለፉት 11 ቀናት በነበረው ውጊያም የግንባር አንድም ኩሽት ያልተሰማበትና መደበኛው ውጊያም ያልነበረበት እንደሆነ ይታወቃል። ዛሬም ከስፍራው ይወጡ የሚገኙ መረጃዎች ግን ራያ ቆቦ አካባቢ የነበረው የሀገር መከላከያ ሰራዊት አማራ ልዩ ኃይልና ሚሊሻም ህዋት ትግራይ ክልል በሚል ወደ አካለለው ጥሙጋላ ማጣም እንደገባ ተሰምቷል። የራያ ራዩማ ዲሞክራሲያዊ ፓርቲ ሊቀመንበር የሆኑት አቶ አግዘው ህዳሩ በማህበራዊ ትስስር ገጻቸው እንደገለጹትም ልብ ሙሉም ስበረራያም የተደራጀ ሚሊሻውንና ህዝቡን አስተባብሮ በባጃጅ በጥሩምባና ለልታም በከፍተኛ ድምቀት መከላከያላችንን እየተቀበለ ነው ብለዋል። የመከላከያ ሰራዊት ይሆም ቆቦ ከነበረው ካምፕ ወደ ራያ አዘቦ እየገባ መሆኑን የሚጠቁም ነው። የመከላከያ ሰራዊት ዋት በቀጠናው ሲጠቀምበት የነበረውን የዋጃ ጥሙጋ አየር ማረፊያም እንደተቆጣጠረ ይኸው የአቶ አግዘው ህዳሩ መረጃም ያሳያል። ሌላ መረጃን ጨምርላችሁ መንግስት መከላከያ ሰራዊት ላይ ጥቃት ደረሰው ጁንታው የዋት ቡድን ጋር ለድርድር የሚያስቀምጠው ምንም አይነት ምክንያት እንደሌለ አቶ ዛዲግ አብርሃም አስተውቀዋል። በወቅታዊ ጉዳዮች ዙሪያ ለተለያዩ ሙራን ትላንትና በጠቅላይ ሚኒስትር ጽፈት ቤት ገለጻ በተደረገበት ወቅትም በሚኒስትር ማረግ የዲሞክራሲ ግንባታ ማከል የዘርፍ አስተባባሪ አቶ ዛዲግ አብርሃም የህግ የበላይነት ለሀገር ህልውና ዘመንና በድህረ ህዋት የሙራን ሚና በሚል ርዕስ ባቀረቡት ጽሁፍ መንግስት በመከላከያ ሰራዊት ላይ ቃታ በመሳብ የሀገር ክህደት ከፈጸመው የካዲው ህዋት ቡድን ጋር የሚደራደርበት ምንም አይነት ምክንያት እንደሌለው ነው የተናገሩት። ጁንታው ቡድን የፈጸመው ደባም መከላከያ ሰራዊትን በማጥቃቱም ኢትዮጵያን ለውጭ ኃይል ሊያጋልጥ የሚችል የሀገር ክህደት በመሆኑም ከድርድር ይልቅ በህግ ፊት የሚያስቀርበው ጥፋት መሆኑን አመልክተው ቡድኑ ላይ የሚወሰደውን እርምጃም ማጠናከር እንጂ በእርቅ ስም የሽብርተኛውን የህወሓት እድሜም ማራዘመም እንደማይገባ አስታውቋል። መንግስት እስካሁን ለሰላምና ለውይይት ሰፊ ጊዜ በመስጠትም በትዕግስት መንቀሳቀሱን ያስታወሱት አቶ ዛዲግም ለረጅም ጊዜ ወደ ሰላም እንዲመለሱ የተሰጣቸውን እድል መጠቀም አለመቻላቸው ገልጿል። ቀድሞው ቃታ በመሳብ መከላከያ ላይ ጥቃት ካደረሱ በኋላ መከላከያ ሰራዊቱ ራሱን አደራጅቶ ህግ የማስከበር ተግባሩን ሲጀምር እግሬ አውጪኝ በማለት ላይ መሆናቸውን አመልክቷል። የትግራይ ህዝብን ጨምሮ መላው የኢትዮጵያ ህዝብ በአጥፊው ቡድን ላይ እየወሰደ ባለው ህግን የማስከበር እርምጃም ድጋፋቸውን በተግባር እያሳዩ መሆናቸውን የተናገሩት አቶ ዛዲግም በህወሓት ውስጥ ያሉና ለውጡን ለመቀላቀል የሚችሉ አባላትም በሰላማዊ መንገድ አብሮ መጓዝ እንደሚችሉም ጠቁመዋል። ይሁንና የአጥፊው ቡድን ዋና አስፈጻሚዎች ተገቢው ቅጣት እንደሚያስፈልጋቸውም ገልጿል። እንደ አቶ ዛዲግ ከሆነ ህወሓት በለውጡ ማግስት በስውር መንግስትነትም መከላከያና ደህንነቱ ላይ የነበረውን የበላይነት ሲያጣም በማኩረፍ መቀሌ ላይ መሸሸግን መርጧል። ከዚህ ባለፈም የጥፋት ኃይል በመሆን በመከላከያ ላይ ጥቃት ማድረሱም የሀገር ህልውና ላይ ትልቅ አደጋ ጥሏል። ሰነ ጊዜም